şartu. Ağzını verat geçerim dokun ağzıko. Senin açıda idare adıda tıkçı saatte yapro. Geçerim dokun kudüs kalı kudüs kama. Şubun yataran dinna basıgino yasara sallet. Yapatıştaçın amla kudüda bahari kere sudeyte mesajere var. Zeyr amla kaçın. Kendari usahat kazakak kaçın onu. Mirabanın imkanlarını ne kadar piyastabran, imkren, mesela o kutu olup diye dedin, yarısı kutu istemali oldu. Namlı kovu namlı. Belki mod, belki saha doğaya ayıklanlar. Yandan da mentaşadır gov. Ve de asramın anın diye çoğuç. Tamari uç etse o sebu diye çoğuç. Mertuat, min oran kadar akça saat. Yenizin diye çoğuç, bence onun bana kadarın. Zeyn diyastabran, kutu istemali oldu. ያቆቹ ባጭዋን አጥቷል መጀመሪያው ንስሐ ምንድነው ለምን አስፈልገ ለማን ያስፈልገዋል የንስሐ አባት አስፈልጋለት ስለምንድነው ነው ሁለተኛው ህይወቱ በጣም ፈልገዋል ነው የንስሐ ህይወት ነገር ግን ድንቤ የሚገባው መጥቀጥ ወይ ትንሽ እንኳን ስለአንተ ያቴ ማዘን አለው ብዬ አላስብም ይህ ችግሬ ምን ማድረግ ይችላልው ሶስተኛው ጉዛዜ እስከምን ድረስ መናዘዝ የሚገባን የትኛው ማለት የሐሳብ አጥያቶች እንዴት ይታያሉ? የምደጋግመው ኃጢያት ሲኖር ምን ላድርግ? የንስሐ አስፈላጊነት የንስሐን አስፈላጊነት ባምንም ንስሐ ለመግባት እድሜ ገና ነው ብዬ ግን አስባለሁ። ገዳማትን በመሳለምና ለአባቶች ጸሎት በማስያዝ ሙሉ ጸሎት ይገኛል። የኃጢያት ትንሽ ትልቅ አለው ወይ? የንስሐ አባቴ በጎ ያልሆነ ምግባር ባይ የንስሐ አባቴ በጎ ያልሆነ ምግባር ባይ ምን ማድረግ አለብኝ? የንስሐ ህይወት ጀምር ያለው ነገር ግን አባቴን የማገኛቸው በረጅም ጊዜ ልዩነት ስለሆነ ያለሁት በተስፋና በስፍርና ውስጥ ነው ምን ማድረግ ይሻለኛል ከቤተክርስቲያን ስርዓት አንጻር በየስንት ጊዜ ልዩነት የንስሐ አባቴን ማግኘት አለብኝ አማክሬያቸው ኃጢአት ካልሰራ በሁለት ዓመት ስትገናኝ ችግር አለው ብሎኛና ይህ ይሻላል የሚለው ባለፈው ባጭሩ ለማየት እንደሞከረው ንስሐ ማለት ጸጸት ነው ጸጸታ ይጥራል ትርጉሙ ንስሐ ማለት ጸጸት ማለት ነው ጸጸት ደግሞ በልብ መጸጸት ነው ስንል ጸጸት በልቡናችን ኃጢአት ሰርቻለሁ ብለን ስናምን የምናደርገው ነገር ያ ንስሐ ተብሎ ይጠራል ስለዚህ ንስሐ ማለት ከጀርባው ምን አለ ኃጢአት አለ ማለት አንድ ሰው ኃጢአትን ሰርቻለሁ ብሎ የሚያዝነው ሀዘን የሚቆጨቁጭት ነው ንስሐ ተብሎ የሚጠራው ኃጢአት ደግሞ ሶስት አይነት ነው በመጽሐፍ ቅዱስ ኃጢአት የሚባለው በሶስት መንገድ ይፈጸማል አፈጻጸሙ የመጀመሪያው በሐሳብ ነው በልቡናችን በማሰብ በማውጣት በማውራት የምንፈጽመው ኃጢአት ሁለተኛ በመናገር የምንፈጽመው ነው ሶስተኛው ደግሞ በግብር በተግባር የምንፈጽመው ነው በሐልዮ በነቢብ በገቢብ ሲሉ ሰማልን አከባል በማሰብ በመናገር በመስራት ማለት እና እነዚህም ሶስት ኃጢአቶች ሳይሰራ የሚውል የለም ስለዚህ ለማን ያስፈልገዋል ሲባል ኃጢአት ላለበት ሁሉ የንስሐ ምስጢር ወይ ምስጢረ ንስሐ ያስፈልገዋል እነዚህ ኃጢአቶች ሰርቶ አምላኬን አሳዝኛለሁ ብሎ ሲያምን በልቡ ነው አንዳንድ ጊዜ ኃጢአትንም ተናዞ እኮ ላይጸጸት ይችላል ምን አጠፋው እያለ ካሰበ በልቡ ነው ሰው የሚያደርገውን ያደረኩት ካለ ንስሐ ገባል ይባላል አንድ ሰው ሄዶ ለካህን አባቴ ይህንን አድርጌያለሁ ብሎ ሊናገር ይችላል ግን ያደረገውን ነገር ኃጢአት መሆኑን መጀመሪያ ልቡ ነው ማመን አለበት። አደዚያኩ በየቀኑ በተለያየ ምክንያት ሲናዘዙ የሚሉ ሰዎች አሉ። እንደዝና ቆጥረው ኃጢአታቸውን የሚያወሩ አሉ። እኔ አይቆጨኝም በህይወት ብዙ ነገር አይቻለሁ። መጣቸው እንዲወሩ አሁን ሚባሉ በትዝታ ባህር እየዋጁ ማለት ነው ያሳለፉትን ነገር አይቆጨኝም ዛሬን ያደርገውና እያሉ ይሄ ንስሐ አለ ኑዛዜ ነው ተናዟል ሰውዬው ተናግሯል ግን መጀመሪያ ኃጢአትን መጥላት ያስፈልጋል ኃጢአትን መጥላት አምላኬን አሳዝኛለሁ ማለት አባቶቻችን የመጀመሪያው ተነሳህ የመጀመሪያው ንስሐ የገባው አዳም ነው እሱ ሲገልጹት ምን ይላሉ አዳም ያለቅስ የነበረው
በኃጢአት ምክንያት ያጣውን ነገር ያሰባል ነበር። ከገነት በመውጣት ይሄኔ ገነት መሆን ኖሮ ተረግረ ብላ ቢለው አይመጣም ነበር፣ አልደክምም ነበር እያለ አይደለም ሲበሳጭ ነበር። አምላኬን እግዚአብሔርን አሳዝኛዋለሁ፣ ፈጣሪን በድየዋለሁ፣ ሁሉን አማልቶ ሲሰጠኝ እኔ ግን ለአንድ ነገር እንኳ መታመን አቃተኝ ብሎ ነው አዳም ያለቀሰ ያዘነ። ሌላ ሀሳብ ዘነበለ ብካይ ላይ ለኃጢአቱ ስለ ኃጢአቱ ከማልቀስ በቀር አዳም ሌላ ሀሳብ አልነበረበት ነው። ስለዚህ ንስሐ ማለት መጀመሪያ ኃጢአትን መጥላት፣ አምላኬን በድየዋለሁ፣ አሳዝኛዋለሁ ብሎ በልቡና ማመን። ከዚያ በኋላ የምንፈጽመው ስርዓት ደግሞ ወደ ኑዛዜ ይሆናል። ንስሐ አባት ያስፈልገው እዚህ ላይ የመጨረሻውን ጥያቄ ጨምረን እናነሳዋል። የንስሐ አባት የሚያስፈልጉን ኃጢአታችንን ለመስማት ብቻ ነው። አሁን የመጨረሻው ጥያቄ ላይ ኃጢአት ካልሰራ በሁለት ዓመት ስንገናኝ የሚለው ነገር የመጣው ስህተት የሚሆነው በምንድን ነው? ካህናት አባቶቻችን እኛ የሰራነውን ኃጢአት ለመስማት ብቻ የተመደቡ ልክ ይሄ የስራ አፈጻጸም ሪፖርቲንግ ቤት በየሆነ ጊዜ እና ይህን ሰርቻለሁ። ስለዚህ አንድ ሰው ኃጢአት ካልሰራ በዚህ ዓመት አፈጻጸሙ ውጤታማ አይደለም ማለት ነው እና ካህኑ ቁጭ ብሎ ይህን ብትልሃል ይህን አልበደልክም እያለ የሚመዘግብ አይደለም። ምክረ ካህን ነው ራሱ የሚባለው፣ በምክረ ካህን መኖር የሚባለው በእኛ ቤተክርስቲያን በምን አልኳቸው? በምክረ ካህን መኖር። ካህናት አባቶቻችን ኃጢአታችንን ብቻ አይደለም የሚሰሩ ጽድቃችንን ይሰማሉ። ጽድቃችን ይሰማሉ ማለት እንደው ይህን በጎ ስራ ሰርቻለሁ እንድልላል። ለምሳሌ አንድ ሰው መጾም በጾም ወቅት ለምሳሌ እስከ 9 ነው መጾም ያለበት። እስከ 9 ሰዓት የሚጾመውን ጾም እስከ 12 ሰዓት መጾም ሊያምረው ይችላል። እንደው መንፈሳዊ ብርታት ተሰብቶት አባቴ አሁን እስከ 12 ሰዓት ለመጾም አስባለሁ ብሎ ሄዶ ካህኑን ማማከር አለበት። ብርሃን በሰው ብላ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርቶ በቅበታች ይከቱታለን የሚለውን ሊቃውንት ሲተረጉሙት በጎ ስራህን ከንስሐ አባት አትሰውረው። ሱባኤ ልትገባ ብታስብ ወይ አንድ በጎ ነገር ልትሰራ ብታስብ ሌላ ቀን ከምታደርገው ተጋድሎ ከምታደርገው ጾም ከምታደርገው ስግደት ጨምረህ ልታደርግ ስታስብ መጀመሪያ ማንን አማክር? የንስሐ አባትን አማክር። አስራት በኩራታችንን በትክክል እንደምናወጣ ንስሐ አባቶቻችን መከታተል አለባቸው። አስራት በኩራት መውጣት ከኃጢአት ነው፣ ከጽድቅ ነው የሚመደቡ ከምድር የሚመደቡ ያው ጽድቅ ተብሎ ያው ግዴታ ነው ደሞዝ እንደመክፈል ነው። ግን አስራት በኩራት ማውጣት እንዲህ በጎ ስራዎቻችን ጭምር ንስሐ አባቶቻችን ማማከራቸው። ሌላው በህይወታችን የምንወስናቸው በጣም እንደው ክሪቲካል የሆኑ ውሳኔዎች አሉ አይደል? እነዚያ ውሳኔዎችንም ማማከር አለብን። ካህን አምላካችን የተናገረው ምሳሌ ሊቃውንት ይተረጉሙታል። በእግዚአብሔር ቃል የሚመራ ወይም ቃሉን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራ ሰው ይመስላል። በምን ላይ ሰራ? በአለት ላይ ይልና ነፋስም ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንን ቤት ግን ሊጥለው አልቻለም። ቃሉን ሰምቶ የሚያደርገውን ሰው ነፋስ ሲነፍስ ዝናብ ሲዘንብና ጎርፍ ሲጎር ይህን ሰው አላጠፋም። ይህንን መጀመሪያ ለትርጓሜያችን እንግዲህ በጣም በተለያየ መንገድ ሁሉንም የትርጓሜ ስልቶች ተጠቅሞ የሚተረጉሙት የእኛ አባቶች። ስለዚህ ቃል በቃል ይተረጉሙታል። ከዛ በኋላ አሊጎሪካል የሚባል አለ፣ ደግሞ ምስጢራ የሆነ ደግሞ ጥልቅ አተረጓጎማል። ከነዛ ትርጓሜዎች አንዱ ለንስሐ አባት ይተረጎማል። ይሄ ታሪክ ቤቱን በአለት ላይ የሰራ ሰው የሚባለው ካህን የሚያማክር ሰው ወይም በምክረ ካህን የሚኖር ሰው። ነፋስም ነፈሰ የተባለው እና ዝናብም ዘነበ የተባለው በሕይወት ዘመኑ የሚወስናቸው ውሳኔዎች በተለይ በጋብቻ ለምሳሌ አሁኑ ነው አግባ አግባ የሚል ሀሳብ ይመጣበታል። አንድ ሰው እንደው አሁኑ ነው አግብተህ አሁኑ ነው ጊዜ ሳትሰጥ የሚል ስሜት ይመጣበታል። ይህንን ምን ይሉታል አባቶች? ዝናብም ዘነበ። ምን አለ? ምንድን ነው ስራው? ዝናብ ከተማ ላይ ቁጥ ያለ ጥያቄ ብጠይቅ አስቸጋሪ። ዝናብ ምንድን ነው ስራው? ለገጠር ምን እንዲያደርግ ያደርገዋል? መሬት ፍሬ እንዲያፈራ ያደርገዋል። ጋብቻም እኮ ያው ማፍራት ነው፣ ልጅ መውለድ ማለት ነው። አግባ ውለድ የማለት ሀሳብ ዝናብ ዘነበ ተብሎ ተወክሏል። በዛ ተመስሎ ዝናብም ዘነበ የተባለው የማግባት የመውለድ ሀሳብ ይመጣበታል። ንፋስም ነፈሰ ደግሞ ንፋስ ምንድን ነው ስራው? ፍሬ ከገለባ ምን ማለት ነው? የመለየት ነው። መንን መንን ደግሞ በቃ ገዳም ግባ የሚል ደግሞ ሀሳብ ይመጣበታል። ሶስተኛው ጎርፍም ጎረፈ። ጎርፍ ደግሞ ጠራርጎ ሁሉ እንደሚወስድ የምን ምንኩስና የምን ጋብቻ ጥርቅ ይበል ሁሉም ነገር ብሎ መተው ማለት ነው። በህይወታችን ውስጥ እንዲያለ ዝብርቅርቅ ያሉ ውሳኔዎች ይመጡብናል።
ቤቱን በአለት ላይ የሰራ ሰው የተባለው በፍቅረ ካህን ይኖር ሰው ነው። ካህን የሚያወያይ ካህን የሚያማክር ከሆነ ግን ለአግባ ሲል ቆይ ይሄ ይቀራል ትንሽ ጊዜ ያስፈልጋል፣ ለመንኩ ሲል ቆይ ይሄ ይቀራል ተው እየተባለ እየተመከረ እየተረጋጋ ሕይወቱ ይመራል። ስለዚህ ምክረ ካህን ነው እንጂ ንስሐ ለመግባት ኃጢአታችንን ለመናገር ብቻ ካህን የሚያስፈልጉት ንስሐ አባት ያስፈልገው ለዚህ ነው። ንስሐ መጸጸት ነው። ለማን ያስፈልገዋል? ለሁላችንም። አንድ ሰው ለኃጢአት እድሜው ከደረሰ ለንስሐ እድሜው ደርሷል ማለት ነው። እዚህ ላይ የተነሳ ጥያቄ አለ። እድሜ የደረሰ አይመስለኝም ንስሐ ለመግባት። ይህ ከባህልም ከአንዳንድ ተጽዕኖ ገና ልጅ ነህ አንቺ አሁን ትሰራለች። ለወላጆቻችን እኮ ሁላችንም ንጹሐን ነን። ምን ኃጢአት አለብሽ ሊሉን ይችላሉ። ጾም ሲጾሙ ልጆቻቸው የሚቆጡ ወላጆች አሉ። ምን ጎሎብሽ ነው ምጾም? እኔ አለሁ አይደል ወይ የምጾም? በወላጆች አይን እኛ ሁልጊዜ ንጹሐን፣ ግን ደግሞ ራሳችንና እግዚአብሔር የምንተዋወቃቸው ብዙ በደሎች ሊኖሩ ይችላል። ስለዚህ አንድ ሰው እድሜው ለንስሐ ደረሰ የሚባለው በስርዓተ ቤተክርስቲያን 12 ዓመት ሲሆነው፣ ለጾም 7 ዓመት ሲሆነው፣ ለንስሐ ደግሞ 12 ዓመት ሲሆነው። ምክንያት አለ ቤተክርስቲያናችን። ለጾም 7 ዓመት ያለችው አዳም በገነት 7 ዓመት ኖሮ ለ7 ዓመት ህጉን ጠብቆ ነው የጣሰው። ስለዚህ ፈተና የበዛበት እንዲህ ለማሰብ ከ7 ዓመት በኋላ ቤተክርስቲያናችን ጾም ታስጀምራለች። ንስሐ ደግሞ 12 ዓመት በኋላ ለምን? አምላካችን ኢየሱስ ክርስቶስ በቤተ መቅደስ ከካህናተ አይሁድ ወይም ከኦሪት ካህናት ልስቶች ብሎ ሲጠይቅ ሲማር የነበረው በስንት ዓመቱ? በ12 ዓመቱ። ስለዚህ ይህን ምሳሌ አድርጋ 12 ዓመት ከሞላቸው በኋላ ንስሐ እንዲለማመዱ። ምናልባት ትንሽ ሊሆን ይችላል፣ ህፃኑ ነው የሚናዘዙ ቅዱስ እኮ አሰርጋለሁ ሊሆን ይችላል። ግን ቀስ በቀስ እንዲለምዱት በማድረግ ካህን እንዲያማክሩ በማድረግ ዛሬ እንዲህ ብያለሁ እያሉ በተወሰኑ ጊዜ አንድ ደራሲ ያለ ዶስቶቭስኪ የሚባል ደራሲ ለአምስት ኪሎ ተማሪ ዲሬቶሪ ማውራት እንኳ ጥሩ አይደለም። ዶስቶቭስኪ ኦርቶዶክስ ስለሆነ ያው ብዙ የጽፋቸው ሊትሬቸሮች ላይ በሙሉ የእኛ ቤተክርስቲያን ነገሮች በጣም አሉ እና አንዱ አንድ ልጅ ንስሐ ገብቶ በጣም ትንሽ ልጅ የ8 ዓመት ወይ 10 ዓመት ልጅ ወጥቶ ሰላም ሲሰማው አድጎ በጣም ጥሩ አድርጎ ተርቆለ ህፃን ሆኖ ራሱ ጊልት ይሰማዋል። ውስጡ አለቻ ነፍስ ስላለች በውስጡ ቃል እግዚአብሔርን ባያል ብዙ እውቀትን ባይኖረው በውስጡ ግን የሚረብሸው ነገር ስላለ ከህፃንነት ጀምሮ ንስሐ መግባት ይገባል። ወደ ሁለተኛው ጥያቄ ስንሄድ የንስሐን ህይወት በጣም ፈልገዋለሁ፣ ልቤ ግን ጸጸት አለው ብዬ አላምንም። ማለት ለንስሐ የሚገባ ጸጸት የለውም። ትንሽ እንኳን ስለ ኃጢአቴ አላዝን ወይም የማዘን ስሜት አይሰማኝም እና ምን ማድረግ እችላለሁ የሚል በጣም ጥሩ ጥያቄ ነው። በነገራችን ላይ ይሄ ጥያቄ ራሱ የቤተክርስቲያናችን ጸሎት ነው። ጥያቄው እንደዚህ ነው፣ ልቤ የሚገባው ጸጸት አለው ብዬ አላስብም ማለት ነው። ውዳሴ አምላክ የተባለ የቤተክርስቲያናችን ጸሎት አለ፣ ቅዱስ ባስልዮስ የደረሰ እና በዛ ጸሎት ላይ ይላል፣ ምን ነው አታዝነን ብለን እንደሆን አንተን ፈልጎ የሚያድርግ የለኝም። ምንደው ንስሐ አትገባ ብለኝ እንደሆን አንተን ፈልጎ የሚጸጸት ልብ የለኝም። ምክንያቱም ልቤ የዚህን ዓለም ኃጢአት በማሰብ ስለቀዘቀዘ ያንተን ውለታና የእኔን ኃጢአት አስቦ የሚያለቅስ ልብ የለኝም። ስለዚህ እባክህን እንባን ስጠኝ እያለ ይጸል እንባን ስጠኝ፣ እንደ ጴጥሮስ ያለ እንባን ስጠኝ፣ እንደ ማርያም መግደላዊት እንደ ማርያም እንተፈት ባለሽቷ ማርያም ያለ እንባን ስጠኝ፣ ለአላዛር ብለህ ያለቀስክ ጌታ ለእኔ እንባ ስጠኝ፣ እንዳለቅስ ኃጢአቴን አስቤ እንዳለቅስ እንባን ስጠኝ እያለ ቅዱስ ባስልዮስ ይጸልያል። ለሁላችን ሚስጠር ይሄ መጸጸት ፈልጋለሁ ግን እንድጸጸት እርዳል። አለማመኔን ነው ብሎ ጸሎት ይባላል። አለማመኔን ነው አታምን ሲለው ጌታ እምነት የለህም ሲለው ጌታው አለማመኔን ነው ነው መጸጸት ፈልጋለሁ ብሎ ራሱ ንስሐ ይገባል። መጸጸት አልቻልኩም፣ መጸጸት ሲገባኝ መጸጸት አልቻልኩም ብሎ ንስሐ መግባት ይቻላል። ድካማችንን ማመን ነው በእግዚአብሔር ፊት ትልቅ ትህትና። ቅዱስ አውግስቲኖስ ሴንት አውግስቲን የሚባል ሊቅ አለ። በእኛ ቤተክርስቲያን እንደ ሊቅ ነው በአብዛኛው፣ በሌሎች እንደ ቅዱስ ይጠራል። አውግስቲኖስ መጀመሪያ ዘማዊ ነበር። ሕይወቱን በሙሉ ያሳለፈው ዘማዊ ብቻ አይደለም፣ ኤቲስት ነበር። እግዚአብሔር አለ ብሎ ያለም እጅግ በጣም ብዙ ደናግላን ያስፈረሰ ድንግልናቸውን ያሳጣ ሰው ነበር። በዛሬዋ ሊቢያ አካባቢ ሰሜን አፍሪካ የነበረ ነው። የዩኒቨርሲቲ መምህር ነው። ክሪቲካል ቲንኪንግ የሚባል ዲፓርትመንት የሎጂክ ዲፓርትመንት መምህር ነው እና የግሪክ ፍልስፍና ተምሯል። ስለዚህ በጣም ሃይማኖትን በጣም የሚንቅ ሰው ነበር። እየሰማችሁ
እና ንጉስ አውግስቲኖስ ምን እንደሆነ መጨረሻ ላይ አንዲት ሴት የንጉስ ልጅ ናት ለእልተ ናት ለታገባ እንዴት ይቀራል ልጅ ወስዶ ድግናን አስፈርሶ ብዙ ነገር ካሳጣት በኋላ ልጅቷ ስታስበው ድግናው አጣች ይረበሽ ጥላው ሸሸች አውግስቲኖስ ጥላው ስትሸሽ ሲያባራት ሲከተላት መጨረሻ ላይ ዘላ ቤተክርስቲያን ገባች ቤተክርስቲያን ገብታ ስትቀመጥ ያው ምንድነበትና አሷ ስትወጣ ለመጠበቅ ቁጭ አለ እዚያ ቤተክርስቲያን ቁጭ ሲል ቅዱስ አምብሮስ የሚባለው የኦግስቲን መምህር ማለት ነው ቅዱስ አምብሮስ የሚባለው አባት እያስተማረ ነው ቅዱስ አምብሮስ የዘመኑንም የግሪክ ፍልስፍና ያውቃል ሃይማኖተኛም ነውና በሚያስተምረው ትምህርት የአውግስቲኖስ ልብ እጅግ በጣም ሰባበረ ከዚያ በኋላ ሴቲቱን ተከትሎ ገብቶ እዛው ቀረ ንስሐ ገባ እዚያው ቤተክርስቲያን ውስጥ መንኩሶ እዛው ማለት ገዳም ገባ ከዚያ በኋላ በጸሎት የመጨረሻ የኢፖ ሊቀ ጳጳስ የሆነው ማለት ነው በረከት ይደረግ ቅዱስ አውግስቲኖስ መጽሐፍ ጽፏል ዘ ኮንፌሽንስ ኦፍ ሴንት ኦግስቲን የሚባል የአውግስቲኖስ ንዛዝ ኃጢአቱን ጽፏል ይገርማል እኛ ለአንድ ካህን መናገር ያቃተን እሱ መጽሐፍ አድርጎ ጽፎታል እንዲሁም የሚገርመው እኔ ልጆኝ የጀምሮ አመፀኛ ነበርኩ ጌታ ሆይ እንዴት ይገርማል ገና ከህፃንነት ምቀኛ ነበርኩ ምክንያቱም እኔ ጡት ስጠባ ቆይቼ እናቴ ለሌላ ህፃን ለራበው ህፃን ስታጠባ እኔ ተግቤ እንኳን እከላከል ነበር አምላኬ ክፉ ነበርኩ ገና ልጅ እያለ ከዛ በኋላ በፍልስፍናው የጻፋቸውን የተናገራቸውን ብዙ ክህደቶች ይጽፋልና ያ አባት ምን አለ መሰላት ጌታዬ ወይ ንስሐ መግባት ፈልጋለሁ ግን የኃጢአት ፍቅሬ ገና አልጨረስኩም ጨርሼ እስክመጣ ጠብቀኝ አምላኬ ይሄ የብዙዎቻችን ልብ አይደል ኃጢአቱንም መተዋንበት አሁን እኮ እግዚአብሔር ከኃጢአት እንዳይለየን የእኛን ነፃነት አይነካ እኛና ኃጢአት ደግሞ እጅግ በጣም ብንዋደድ ወዳጆች የሚዋደዱ ጓደኛሞች እንዴት ይለኝ ይችላል ከኃጢአት ጋር ፍቅር ስላለ ነው እና እርዳኝ ንስሐ እንድገባ መፈለግን ራሱ ይሰጣል እግዚአብሔር መፈለግን ራሱ ይሰጣል ንስሐ የመግባት ፍላጎት የመጸጸት ፍላጎት እና በእግዚአብሔር ፊት ጸጸቴ ብቁ አይደለም ብለን ምናምን ከሆነ ከአንድ ቀርበን አባቴ እናቴ አሰርቻለሁ ለምን ባልተጸጸተ ይሄን ምራፍ አጣጣ ይሄንንም ጭምር አብሮ መናገር ይቻላል ማለት ነው። ኃጢአታችንን ለንስሐ አባት መናገር ገና አስፈልጋል። ለምን በእግዚአብሔር ለእግዚአብሔር እናዘዝ። ምክንያቱም በብሉይ ኪዳን ሊቀ ካህናቱ ኃጢአትን ለማስተስረይ ወደ ቅድስተ ቅዱሳን የሚገባው አሁን ግን ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ደሙን ይዞ ገብቷልና ለንስሐ አባት መናዘዝ እንዳለብን የሚገልጽ ጥቅስ ከሐዲስ ኪዳን ይነገራል። በጣም ጥሩ ነው። የንስሐ መግባትና ያለመግባት ጉዳይ አምላካችን ኢየሱስ ክርስቶስ በመስቀል ላይ ከአፈሰሰው ደግሞ ከቆረሰው ስጋው ወይም ከከፈለው መስዋዕትነት ጋር የሚጋጫል ወይም ደግሞ የሚገናኝ መረሰ ጉዳይ አለ። በሐዲስ ኪዳን በሐዋርያት ዘመን ኃጢአታቸውን ይናዘዙ ነበር። ሐዋርያት ሥራ ምዕራፍ 19 ቁጥር 19 በሐዋርያት ፊት እየመጡ ጠንቋዮችም አስማተኞችም በስሙ ያመኑ ሁሉ ንብረታቸውን ያስቀምጡ ነበር፣ ኃጢአታቸውንም ይናዘዙ ነበር። በሐዋርያት ፊት ኃጢአታቸውን ይናዘዙ ነበር። ሐዋርያት ሥራ ምዕራፍ 19 ቁጥር 19 ያንደኛው ጥቅስ ነው። ሁለተኛው የማቴዎስ ወንጌል ምዕራፍ 3 ከቁጥር 14 እስከ 16 ባለው ሙሉን አንብቡት። መጥምቀ መለኮት ሲያጠምቅ በነበረበት ዘመን ራሱ በዮርዳኖስ ማዶ ያጠምቅ ነበር በዚህ ተራራ ይላል። ማቴዎስ ምዕራፍ 3 ከቁጥር 6 ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር። እንግዲህ ዮሐንስ ያለው በብሉይ ኪዳን ነው፣ አዲስ ኪዳን መሀል ላይ ነው። በዚያ መሀል ላይ እያለ ኃጢአታቸውን ለቅዱሳን ይናዘዙ ነበር። ለሐዋርያትም ደግሞ ሐዋርያት ሥራ ምዕራፍ 19 ጠቅሰናል። ትልቁ መሰረት ደግሞ አምላካችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ ኃጢአታቸውን ይቅር ያላቸዋቸው ይቅር ይባልና እፍ አለባቸው ይላል። ሐዋርያቱ ላይ እፍ አለባቸው መንፈስ ቅዱስን ተቀበሉ አላቸው። ኃጢአታቸውን ይቅር ያላቸዋቸው ይቅር ይባልላቸዋል፣ የያዛችሁባቸው ተይዞባቸዋል፣ ለአንተም የመንግሥተ ሰማያት ቁልፍ ደግሞ እሰጥሃለሁ ብሎ ለጴጥሮስ ለብቻ ተናግሯል። ስለዚህ አባቶቻችን ቀሳ ውስጥ በሐዋርያት እግር ስር የተጠቁ ማለት ነው የአዲስ ኪዳን ካህናት ኃጢአትን ይቅር የማለትና ኃጢአትን የመያዝ ለሐዋርያት የተሰጠው ስልጣን ለነሱ አለ። ይህ ማለት ግን ኃጢአቱን ይቅር የሚለው ካህኑ ነው ማለት አይደለም። በካህኑ አድሮ የኃጢአት ይቅርታ ቢሰጠው ማለት
እግዚአብሔር ካሁን ካዳት ማዘራ እናይሰራ ሀያ ማዘራ ማንይፋ እግዚአብሔር ይታደም እኛ ምንድናዘዘው ለቄሱ ሳይሆን በቄሱ ልጅ ለእግዚአብሔር ነው እንደታ በካህኑ ለእግዚአብሔር ነው እንደታ ካህናት አይይንተ እግዚአብሔር ይባላል የእግዚአብሔር አይኖች ይባላል ስለዚህ ካህን ልጅ ጮለን ስንናገር እምናየው ቄሱ ሊሆን ይችላል ነገር ግን በካህኑ በኩል እየተናዘዘ ያለው በእግዚአብሔር ነው ለምን በቀጥታ በጸሎት በቀጥታ ለእግዚአብሔር አንናገር ይባል ወንን ለመናገር በጣም ብዙ ችግር አለ የመጀመሪያው ችግር ኃጢአትን ሰጠ ማታ ተመጣና ለቤተክርስቲያን በሰማው ወልድስ የቀኑን ማለት ዛሬ ዲያርጌ ያለው ብለ ይላል ስለዚህ እግዚአብሔር የማይታይ አምላክ ስለሆነ እኛ አይመስልም እስማ አይመስል ያፈሩ ይላል እኛ ከሰው አይንና ከእግዚአብሔር አይን ማን ያስታ ኃጢአትን ሰራ ኢማን ነን ማለት የሷን ተረሳ ሰው ዳይ ነው የሚተለከው የእግዚአብሔር አይን ከሺ ጻሕሎች በላይ እንደሚያበራ ግን አውቁም ይላል የእግዚአብሔር አይንን አስበን አናደርገውና ጸሎትን ስናደርግ እግዚአብሔር መኖሩን በትክክል ፕሬዘንሱን ፊል ያርግ ስለማንጸልይ መተት ኃጢአታችንን ተናግረን ብቻ ነው ካህናት እኮ ኃጢአታችንን ተናግረን ሰምተው ይሄን ያልሰገድ ይሄን ያልበት ብቻ ነው ምንሉ ከዛ ኃጢአት የምንላቀቅበት ምክር ይሰጣል እንደ ኃጢአቱ አይነት ይሄን ነገር ለመተው የሚያበቃ ምን ይሰጣል ይሄ ካህናት ዘመን ጀምሮ የነበረ ካህናት ዘመን ጀምሮ ሰው በካህን ምክር በሐዋርያት ምክር በፊታችን ማዘዝ ይችላል ቅዱስ ጳውሎስ ምን ይላል ነፍሱ በጌታ ለሚመጣ ነው ለተፈጻ ድድን ዘንድ ፈርጄበታል ምን ይበታል ፈርጄበታል ከጉባኤ ይለይ ዘንድ አልፎ ተርፎ ከሞትም ያደረሱ ሐናንያና ሰፒራ የሚባሉ ባልና ሚስት መተው መንፈስ ቅዱስ ይዋሽ ሲሉ ቅዱስ ጴጥሮስ ምን አለ ከነብራችሁ ግን ወልቃችሁ ዝት ሞታናችሁ አላችሁ ሞቱ በካህኑ በቅዱስ ጴጥሮስ አንደበት እግዚአብሔር በሞቱ ሊቀጣቸው ሰዎች አዲስ ዳር ዳራ ስራ ላይ ስለዚህ አላማው ምንድነው ካህናቱ ኃጢአታችንን ይሰማሉ ከሰሙ በኋላ ግን ስገድ ጸልይ አንሰሞን አንሶፍቱ የሰጠው ነበር ኃጢአት ሲነግሩት ቀኖናው ሰብሮልና በካቶሊክ ዓለም ማለት ያው ትንሽ ከቴክኖሎጂ ጋር ተጣጥ ለማድረግ ሲጥሩ ነው ያስይዝባሉና የሚፈለገው ስግደቱና ጾሙ ብቻ ቢሆን ኖሮ የሚፈለገው የታወቀ ወይ በመጽሐፍ ወይ በምን ተሰጥቶ እንዲህ ቢያካስሰ ራስ ስገድ ይባላል ግን አላማው ምንድነው ካህኑ ኃጢአታችንን ከሰሙ በኋላ ከዛ ኃጢአት ለመላቀቅ የሚያስችለን ምክር ይሰጡናል ለምሳሌ ለሚጾም ሰው ለዝሙት ለሚያስቸግረው ሰው ለሚሰናበት ሰው ጾምና ስገድ ሊሉት ይችላል ምክንያቱም ከዝሙት ጾር ሊርቅ የሚችለው በምን በጾምና በጸሎት ጾም ታቃጥላለች የስጋ ፍትወት ታጠፋለች ስለዚህ ጾም ጸልይ ስገድ ሊሉት ይችላል እኛ ቢመስለን ኃጢአቱ ባለፈው በጥቂቱ አንስቼዋለሁ ኃጢአታችን ሲበዛ ብዙ ስገድ ኃጢአታችን ሲያንስ ጥቂት ስገድ አይደለም ቤተክርስቲያን በተገላቢጦሹ ነው የምትሰራው ብዙ ኃጢአት ያለበት ሰው ጥቂት ወይ ምንም አትስገድ ትለው ይችላል በእግዚአብሔር ምሕረት እንደዳነን ያቀርባል ካህኑ ባይሆን በሱ ፈንታ ሊሰግዱለት ይችላል በአንጻሩ ደግሞ ጥቂት ኃጢአት ያለበትን ሰው ብዙ ስገድ ብለው ከዛ ኃጢአት ያላቀቁት ይችላል አላማው ግን የካህኑ ምክር ያስፈልገው ያንን ሰው ኃጢአት ምን ለማድረግ ለማናገር ስለዚህ ምክረ ካህን ያስፈልገው ምክንያት ይሄ ነው አምላካችን ኢየሱስ ክርስቶስ መስቀል ላይ ተሰቀለው የፈለግነውን ኃጢአት ብንሰራ እንደፈለግን ብንሆን ነው ማለት ነው ቤተክርስቲያንን መስርቶ ነው የሄደው ለሐዋርያቱ እፍ ብሎ ስልጣናት ለሰጡ እኛ ኦርቶዶክሳውያንን አፖስቶሊክ ሰክሴሽን እናምናለን ከጌታችን 12ቱን ሐዋርያት ሰጣቸው 12ቱ ሐዋርያት ከሐዋርያት ቀጥሎ የመጡ ሌሎች አባቶችን ለነሱ ስልጣን ሰጥተው ሄዱ ጌታችን ምን አላቸው ይዱና አዛብን በአብ ወልድ በመንፈስ ቅዱስ እያጠመቃቸዋቸው ደቀ መዛሙርት ያድርጓቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ እየሰማችሁ ብፁዓን ነጎድጓዳውያን ሳንቲ ጥያቄ ጠየቁ እስቲ ከአዲስ ኪዳን ካህናት ሶስቱን ጥቀሱ ከአዲስ ኪዳን ካህናት ጌታ ከሾማቸው ከአዲስ ኪዳን ካህናት ወይም ከአዲስ ኪዳን ካህናት በጠቅላላው ሶስቱን ጥቀሱ እሺ ቅዱስ ጳውሎስ ከአዲስ ኪዳን ካህናት ብቻ ብዙዎቻችን እንደምንመለሰው ቅዱስ ጴጥሮስ ቅዱስ ጳውሎስ ቅዱስ ያዕቆብ ቅዱስ ማቴዎስ ቅዱስ ምናምን አሉ አንዱ ልጅ ግን ምን አለ መመሪያ አየለ መመሪያ አበበና መመሪያ ይ ለምን ይመስላችኋል የምን ካህናት ነን የብሉይ ናቸው የምን ካህናት ነን እውነቱ ጥሩ ምን ያህል እንደተረዳ ነው ያስ መመሪያ አየለ መመሪያ ይከበር እውነቱ
ጌታችን ምን አለ? ይዱና አዛም ባጎደ መንፈስ ቅዱስ ማጥምቋቸው ለከመዛሙት ያድርጓቸው ካለ በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እስከመጪ አሉ ገሃያት አሁን እስካል ይችላል። ለይወታ ከይዋን ዮሐንስ ተወስዷል እዚህ ያለ ሌሎቹ በሙሉ ሰማይ ታቆሙ እስከ ዓለም ፍጻሜ ታዲያ ያለው ከማን ጋር? ሐዋርያት ሚሾማቸው በሐዋርያት ክርስቶስ የተተኩ አሉ። ኦርቶዶክሳዊ የኛ ቤተክርስቲያን ሐዋርያዊ ቤተክርስቲያን አፖስቶሊክ ብሎ ስም መጥራት አለ። ሐዋርያዊ የሚባለው ወደኋላ ሲቆጥር ሐዋርያ የሚያገኝ ቤተክርስቲያን። የኛ ቤተክርስቲያን ወደኋላ ስትቆጥር የክህነት ተዋረዷ ማን ጋር ነው የደረሰው? ቅዱስ ማርቆስ ጋር። ከሐዋርያት ወንጌላዊ ማርቆስ ግብጽ ያስተማረው የኛ አባታችን። የካቶሊክ ቤተክርስቲያን ሌላው ችግር እንዳለው ነው ሐዋርያዊ ትናት የቅዱስ ጴጥሮስ መንበር ነው። የህንድ ኦርቶዶክስ የቶማስ መንበር ነው። ስለዚህ በሐዋርያት እግር ስር የተተኩ አባቶች አንዱ ለአንዱ እየሾመ እፍ ብሎ የሰጠውን ጸጋ መንፈስ በቀራሜሮን በሀብተ ክህነት እያስተላለፉ አሁን ድረስ በቤተ ክርስቲያን የሚሰራው የኃጢአት ስርየት የሚሰጠው ራሱ አምላካችን ኢየሱስ ክርስቶስ ማለት ነው። የመጀመሪያዎቹ ጥያቄዎች ሳንመልስ አሁን የሚመጡት እየመለስ ተቸገረ። ስለዚህ ወደዚህኛው ምጣ። ኑዛዜ እስከምን ድረስ ነው መናዘዝ ያለ የሚገባ የትኛዎቹ